ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቡና አፍቃሪዎች በጣም ቆንጆ የጾም የቡና ኬክ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለኬኩ ቀጠን ያለ ቡና በጀበና አፍልቼ አዘጋጅቻለሁ። ለቡናው ኬክ መጠቀማቸው አንድ ከግማሽ ኩባያ ዱቄት፣ ዱቄቱን ነፍቼ ነው ያዘጋጀሁት፣ 1/3 ኩባያ ወይም 80 ሚሊ ሊትር ዘይት፣ ግማሽ ኩባያ ወይም 100 ግራም ስኳር፣ 1 ሲኒ ቡና፣ 1 የሻይ ማንኪያ ቤኪንግ ፓውደር እና 1/4 የሻይ ማንኪያ ቤኪንግ ሶዳ ናቸው። በማቀላቀልበት ጎድጓዳ ሳህን ውስጥ 1 ሲኒ ቡናውን አደርጋለሁ። ቡናው ላይ ግማሽ ኩባያ ወይም 100 ግራሙን ስኳር፣ 1/3 ኩባያውን ወይም 80 ሚሊ ሊትሩን ዘይት አስገብቼ ስኳሩ እስኪሟሟ ድረስ እያማሰልኩ ስኳሩን አሟሟለሁ። ስኳሩ ሟምቷል። 1 ከግማሽ ኩባያ ኦል ፐርፐስ ዱቄት ነፍቼ አዘጋጅቻለሁ። ዱቄቱን አስገባዋለሁ። 1 የሻይ ማንኪያ ቤኪንግ ፓውደር እና 1/4 የሻይ ማንኪያ ቤኪንግ ሶዳ አስገብቼ እያቀላቀልኩ አቁቻ አዘጋጀዋለሁ። ቤኪንግ ሶዳ ሁለት አይነት ነው ያለው። አንደኛው ለማጽዳት የምንጠቀመውና ሁለተኛው ደግሞ ለምግብ ለኩኪስ እና ኬክ መጋገሪያ የምንጠቀመባቸው ናቸው። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። የኬኩ ሊጥ አቀላቅያ ኩቻ አዘጋጅቻለሁ። ወደ ማበስልበት እቃ ያደርጋለሁ። የማበስልበት እቃ ኬኩን እንዳይዝብኝ ውስጡን ዘይት ስፕሬ ዙሪያውን አደርግበታለሁ። ኦቨኔን ፕሪሂትድ አድርጌ አዘጋጅቻለሁ። የኬኩ ሊጥ አስገብቼ ኦቨኔን 350 ፋራናይት አድርጌ ለ35 ደቂቃ አበስለዋለሁ። ኬኩ በ35 ደቂቃ ውስጥ ቆንጆ ሆኖ በስሏል። እንቁላል ስለሌለው መሃል ላይ እንደ መተኛት ነገር ብሏል እንጂ በጣም ቆንጆ የቡና ኬክ አሰራር ነው። ኬኩ እስኪቀዘቅዝ ለኬኩ መጠቀመውን የቡና ክሬም አዘጋጃለሁ። ነስካፌ የሚበጠበጠውን ቡና ነው መጠቀመው። ይሄኛው ትንሽ ስለሆነ ያለው ሌላ አዲስ አዘጋጅቻለሁ። ብራንዱ ቢለያይም ግን ተመሳሳይ ሁለቱም የሚበጠበጡ ቡናዎች ናቸው። ክሬሙን ለማዘጋጅበት ጎድጓዳ ሳህን አዘጋጅቻለሁ። ሳህን ውስጥ 3 የሾርባ ማንኪያ ስኳር አደርጋለሁ። 3 የሾርባ ማንኪያ የሚበጠበጠውን ቡና፣ 3 የሾርባ ማንኪያ ቀዝቃዛ ውሃና 1/4 ጣም ትንሽ ቫኒላ እንዲል 1 የሻይ ማንኪያ የሚሆን ቫኒላ አስገብቼ በአንድ ሚክሰር እያዋሃድኩ አዋሃዳቸዋለሁ። በጣም ቆንጆ የቡና ክሬም ነው የሆነው። የቡናው እና የቫኒላው ሽታ ክሬሙን ልዩ ነው ያደረጉት። ሞክሩት። ኬኩ ቀዝቀዝ ብሏል። ከላይ ያዘጋጀሁትን የቡና ክሬም አደርግበታለሁ።
ኬኩ ሲቆረስም ይሄን ይመስላል። ለስለስ ፍርፍር ያለ ኬክ ነው የሆነው። ለቡና አፍቃሪዎች በጣም ቆንጆ የጾም የቡና ኬክ አሰራር ነው። ሰርታችሁ ሞክሩት። ሶስ ነው የሚያስይዛችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።